ወንበር ጥራት የሚታየው አንደኛ ቦንድዱ ነው፣ ሁለተኛ ክሪኩ ነው። እዚህ ጋር ይሄኛው ምንድን ያልከ? ይሄኛው ሲኖ ነው፣ በትልቁ ሲኖ ማለት ነው። ካክሳውን በዚህኛው ዌቭ ይባላል። ይሄ የቻይና ምርት ነው፣ ጣሊያንም አለው የራሱ ነው ማለት ነው። ዋጋው ልዩነቱ በጣሊያኑ ከሆነ 13500 ብር። እስኪ አሁን ደግሞ ምንድን ነው ይሄ እዚህ ጋር ምናየው? ይሄ አሁን የጸጉር ስቲም ወይም የቂቤ ስቲም ለሴቶች ማለት ነው። ጣሊያን ኦሪጂናሉ 18500 ብር ነው ዋጋው። 5 ዓመት ዋስትና ካርድ አለው። ይሄ ወንድ ማጠቢያ ነው። አሁን ዋጋው ያው ከ65000 ብር ነው። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አሁን የምንገኘው በመርካቶ ነው። መርካቶ ዛሬ ልናስጎበኛችሁ የወደድ ነው የውበት ሳሎን እቃዎችን የወንድም የሴትም ነው። እናም ከጎኔ የምታዩት የቤቱ ባለቤት ስለሆነ እቃዎቹን ከነ ጥራታቸው ከነ ዋጋቸው ይነግረናል። እስኪ አብረን እንቆይ። ሰላም ወንድም። ሰላም አባ። ማንን በ? ጀሚል። ጀሚል፣ ምንድን ነው እዚህ ጋር የምትይዙት? የምንይዘው የወንዶች የውበት ሳሎን እቃ የሴቶችም አለ ሙሉ እቃ ማለት ነው። እና የወንዶች እቃ ስን ከወንበር ጀምሮ ማሽን አለ፣ ሼቨር አለ፣ እና ማጠቢያዎች አሉ፣ ጋሪዎች፣ የአክሰሰሪ እንትማ እና ማጠቢያ ይኸው ከዚህ እንጀምራለን። ይሄ ወንድ ማጠቢያ ነው። አሁን ዋጋው ያው ከ65000 ብር ነው። 65000 ብር የወንድ ማጠቢያ ማለት ነው። ጣሊያን ስታንዳርድ ነው። ይሄ ጣሊያን ነው? ጣሊያን ስታንዳርድ። ኦኬ፣ ጣሊያን ስታንዳርድ የቻይና ምርት ሆኖ ማለት ነው። ስንት ነው ያልኩት? ዋጋው 65000 ብር። 65000 ብር። ሌላ አማራጭ አለ? ሌላ አማራጭ አለ ነው። በዚህ ማለት ይችላል። በዚህኛው። ኦኬ፣ ይሄ ምን ምርት ነው? ምርቱ ቻይና ነው። በምን ስታንዳርድ? ኳሊቲያቸው አሪፍ ነው። ያው ስታንዳርዱም ቻይና ነው። ኦኬ፣ በጣም ጥሩ። እሺ፣ ይሄኛው ስንት ነው የሚባለው? ዋጋው ይሄ 22000 ብር። 22000 ብር። ለሴትም ለወንድም መሆን ይችላል። ሲንኪ ያው ቀና ይላል። እንዲች ቀና ማለት ይችላል። ወንበሮች አሉ። ይሄ የሴት ወንበር ነው። ለምሳሌ ስታይል ወንበር ይባላል። ስታይል ወንበር ለሴት ማለት ነው። የምን ምርት ነው? የቻይና ምርት ነው። ዋጋው ስንት ነው? ዋጋው 17000 ብር። ድርድር አለው? ድርድር ይኖረዋል። ከዛ ወደዚህ አለ። ይሄ ማጠቢያ ነው። እዚህ ጋም ሌላ ሶስተኛ አማራጭ ማጠቢያ ሊያሳየን ነው። እሺ፣ ይሄ ምንድን ነው? ይሄም ቻይና ነው፣ ግን ጣሊያን ስታንዳርድ ነው። ፉል ቦዲ ነው እና ለወንድም ለሴትም መሆን ይችላል። ኦኬ። ፋይበር ነው። አሪፍ ማጠቢያ ነው። ምንድነው ማቴሪያል? ፋይበር። አዎ፣ ሲንክ ነው ጭንቅላቱ። ምንድነው ልዩነታቸው? እኔ ልገዛ በመጣ የሆነ ሰው እቃ ሲገዛ ያነጻጽራል አይደል? እቃን ከዋጋ ከጥራት አንጻር ነው የምናነጻጽረው። ነው ስለዚህ ይሄ አሪፍ ነው ቦንድዱም ውበትም እና ለወንድ ርዝማኔው ምናምን ለወንድ ተብሎ የሚሰራ ነው። አሪፍ ነው ማጠብ ኳሊቲውም ማለት ነው። ይሄኛው ዋጋው ስንት ነው? ይሄ 31000 ብር ነው። ያው ፉል ቦዲ ነው። ከዚህ የተሻለ ነው ቁመቱም እቃነቱም ማለት ነው። አሪፍ ነው እና እዚች ጋር ደግሞ ወንበር ነው። ይሄ የወንዶች ወንበር። ያው ይሄ ወንበር የጣሊያን ነው እና ዋጋው 45000 ብር ነው። ማቴሪያሉ ጎኑ ፋይበር ነው። ፋይበር ነው። አሪፍ ፋይበር ማለት ነው። ይሄ እንትኑ ድርብ ቆዳ ነው ቆዳው ማለት እና ቦንድዱም የተሻለ ነው። እግሩም ያው ደብል ነው። መርዘም ማጠርም ይችላል። ቁመቱ ከፍ ዝቅ ማለት ይችላል። አሪፍ ወንበር ነው። በጥራት ደረጃ ብንገልጸው ይሄኛውን ወንበር ከሌሎቹ አንጻር ይሄኛው ምን ይለያል? አሁን እዚህ አካባቢ ይሄም የጣሊያን ነው፣ ይሄም የጣሊያን ነው። እነዚህ አሁን ሳይዛቸው ነው፣ እቃነታቸው አንድ አይነት ነው። ሳይዙና ትንሽ ቆዳ ልዩነት አለው። ይሄ ድርብ ቆዳ ነው፣ ይሄ ደግሞ ሲንግል ነው ቆዳው ማለት ነው።
ይሄኛው ስንት ነው ያልከኝ? ይሄ 45000 ብር ነው። 45000 እና በዚህኛው ደግሞ አለ 36000 ብር ነው። የማውቀው የጣሊያን ነው። ይሄም ወንበሩ ያው ቆዳው ሲንግል ነው። እግሩም ባለ አንድ ነው። አይዘረጋም። ፊክሰር ነው? ፊክሰር ነው። አቃ ወንበር ፊክሰር ነው። ይሄኛው ሁሉም ፊክሰር ነው። ኖርማል ያ? አዎ ፊክሰር ነው። እና ይሄ ነው። ይሄኛው አንድ ነው። እስኪ ሞር አሁን እንደ ባለሙያ ደግሞ እንደ ሻጭ ስለ ወንበር ስለ ወንበሮች ጥራታቸውን አንተ ውጣና ግዛ ብትባል ምን እንደምታየው? ወንበር ጥራት የምታየው አንደኛ ቦንድዱ ነው። ሁለተኛ ክሪኩ ነው። ክሪኩ ማለት ነው። ከሰር ክሪኩም ይወረደ ማለት በጣም ከባድ ነው። አጋው እስከ 10 ምናምን ሺህ ብር ይደርሳል። አሪፍ መሆን አለበት ክሪክ እንትሙ ማለት ነው። እና ወንበር የሚታየው ክሪክ ቆዳ እና ቦንድዱ ነው። እና ደግሞ ያው የውበት ቃም ስለሆነ ለውበቱም ትንሽ ያስጨንቃል። አሪፍ እንትን መሆን አለበት ማለት ነው። ስለዚህ እዚህ ቤት ውስጥ ያሉ እቃዎች ከዚህ ኳሊቲ አንጻር መታየት ይችላሉ ማለት ነው። ስለዚህ ይሄ አሁን ሲንግል የኛው ደብል ነው ብለኛል። ዋጋው ስንት ነው? ቆዳ ይሄ ራሱ ነው ያ 45000 ብር። 45000 ደብሉ ማለት ነው? አዎ ደብሉ። ሲንግሉ ስንት ነው? ሲንግሉ ደግሞ 38000 ብር ማለ 36000 ብር 35000 በዚህ ከሆነ 36 ነው። አዎ። እሺ ሌላ ምን አይነት ነው የሚኖር? ይሄው እንደዚህ ያሉ። እሺ እዚህ ጋር ደግሞ ሌላ አይነት የወንዶች ነው። ስቲል ያያየን ያለ ነው አይደል? ይሄ የወንድ ነው። ለሴትም መሆን ይችላሉ። ትልቅ ቤቶች ሲከፈቱ እንደ ስፓ ምናምን ማለት ነው። ለሴትም መሆን የሚችሉ ወንበሮች ናቸው። ይሄም ለሴት ሊሆን የሚችለው ስለ ያው አሪፎን ስታንዳርዱን ጠብቆ የሚከፈት ቤት ከሆነ ዋጋ እንትን ስለማይላቸው ማለት ነው። አብዛኛው ጊዜ ለወንድ ነው የሚሆን። ያው አሪፍ ቤት ሲከፈት ግን ለሴትም መሆን ይችላል። ለፔስትራ ምናምን ለሚካፕ ምናምን መሆን ይችላል። ስለሚተኛ ማለት ነው። ወንበሩ የመተኛ እንትን አለው። ይተኛል። ወጣ አድርጊላቸው። ቦታውም ትንሽ የተጨናነቀ ስለሆነ መርካቱን ያለ ይረዱናል። ና እሺ ሊዳ ይችኛዋ ስንት ነች? ዋጋዋቺ 37000 ብር ነች። እቃዋ ምን ምንድን ነው? ምን አይነት እቃ ነው እቃው? ያው ሲኖ ነው የሚባለው። በአጭሩ ሲኖ ማለት ነው። ሲኖ በአጭሩ። ኦኬ እሺ። ከቆዳ አንጻር ቅድም ደብል እና ሲንግል ብለህ ስታወራኝ ነበር። ይሄ ምንድን ነው? ይሄ ሲንግል ነው። ቆዳው ሲንግል ነው፣ ግን አሪፍ ነው። ወንበር ነው ምናምን። ቦንድዱም አሪፍ ነው። ክሪኩም አሪፍ ነው። እሺ ሌላ መጠይቀ ነገር ስለ ወንበር ስለ ሌዘር ስናወራ ሲንቴቲክ እና አይነት አላቸው አይደል? አሁን እነዚህ ሌዘራቸው እዛው ጣሊያን እንትን ብሎ የሚሰራ ስለሆነ ኳሊቲውን የጠበቀ ነው የሚሰራው። ሲንቴቲክ ምናምን ብዙ ጊዜ የምንላቸው የሀገር ውስጥ እንትኖች ናቸው። ስለዚህ ይሄ ሪል ነው፣ ሲንቴቲክ አይደለም። ሲንቴቲክ አይደለም፣ አሪፍ ቆዳ ነው። ኢምፖርት ነው ማለት ነው። ተመልካቾቻችን እዚህ ጋር አሁን ሁለት የተለያየ በሳይዝ ራሱ እየለየን የምናይበት ሁኔታ ነው ያለው። እዚህ ጋር ሲኖ በትልቁ፣ እዛ ጋር ሲኖ በትንሹ፣ እዛ ጋር አንድ አይነት ሆነው ሲንግል ቆዳ፣ ደብል ቆዳ እያለን በየአይነቱ የምንለይበት ነገር እንዳለ ዲቴል ጓደኛችን ወንድማችን እየነገረን ነው። እና አሁንም እስኪ አብራችን ቆዩ። እዚህ ጋር ይሄኛው ምንድን ያልከኝ? ይሄኛው ሲኖ ነው፣ በትልቁ ሲኖ ማለት ነው። እና ይሄም ቦንድዱ አሪፍ ነው፣ ደብል ነው እግሩ። እና ክሪኩም አንደኛ ነው፣ የጣሊያን ወንበር ነው። ሲኖ ሆኖ አሁን በቻይኖች አሉ፣ እዚች እነሱም አሉ። ያው 27000 ብር 25000 ብር ምናምን ማለት ነው በቻይኖች። ሲኖ ነው በቻይኖች። ይሄ ምንድን ነው? ይሄ የጣሊያን ነው ሲኖ። የጣሊያኑ ስንት ነው? 38000 ብር። እሺ ስለዚህ አሁን እስኪ ስለ እነዚህ አነጻጽረ እቃን ቅድም ስናወራ አንዱ ከአንዱ የሚለየው ኳሊቲ አለ፣ ስታንዳርድ አለ፣ የምርት ጥራቱ ነው አይደል? እና ያም ነው ዋጋውን የሚቀይረው። ስለዚህ ይህንንና ይህንን ሲኖ ናቸው ብለኛል። ያው ሲኖ ሲኖ ቢሆንም እስኪ ከጥራት አንጻር እናወራቸው። አንጻራዊ ከጥራት አንጻር ጥራታቸው ቦንድዱ አንድ አይነት ቦንድድ ነው። ይሄም ይሄም የሚለያዩ እንትኑ ዲዛይኑ ማለት ነው። ይሄ በጣውላ ነው የሚሰራ፣ ይሄ ደግሞ ፋይበር እጀታው ማለት ነው። እና እግራቸው ሁለቱም ደብል ነው። ቆዳነቱም የአሪፉ ነው። ኦሪጂናል እንትኑ ማለት ነው። አሁን እዚህ ቤት ውስጥ ብዙ ወንበሮችን አይተናል፣ የወንድም የሴትም ማለት ነው። እስኪ ወንበር ስለ ወንበር ለማጠቃለል ያህል አንደኛ የምትለው ወንበር እዚህ ቤት ውስጥ የቱ ነው? አንደኛ የሚባሉ ወንበሮች እዚች ጋ እንዳልኩ፣ አሁን እነዚህ እዚች ጋ ያሉት የጣሊያን ወንበር ናቸው። ቻይና የለም እዚች ጋ። ያው
ኳሊቲ ወንበር ናቸው እዚህ ያሉት ማለት ነው። እና በቻይናውም የሚፈልግ አለ። ቻይናው ነው ኳሊቲም አለው እንትኑን ይወረደም ማለት ነው። ተመልካቾቻችን ስለ ወንበር ያለን ነገር እስካሁን የቆየው ይመስላል። ስለዚህ አሁን እስኪ በመቀጠል ስለ ካክስ ልናወራ ነው። ካክስ ምን አይነት ካክስ አለ? ዋጋቸውስ እንዴት ነው? ሚለውን አብረን እናየው ይሆናል። አብራችሁን ቆዩ። እስኪ ስለ ካክስ አውራይ። ስለ ካክስ ነውራ። ካክስ አሁን ኦሪጅናል አለ፣ ሁለተኛ ለጣሊያን ቻይና አለ። ካክስ ነው። ካክስ አሁን በዚህኛው ዌቭ ይባላል። ይሄ የቻይና ምርት ነው፣ ጣሊያንም አለው የራሱ ነው ማለት ነው። በጣሊያኑ ሲሆን 13000 ብር ነው ዋጋው፣ በቻይናው ሲሆን ደግሞ 7500 ብር። ዌቭ ማለት ነው። በዌቭ ሁለት አይነት አለ፣ የቻይና የጣሊያን። ዋጋው ልዩነቱ በጣሊያኑ ከሆነ 13500 ብር፣ በቻይናው ሲሆን ደግሞ 7500 ብር። በጣም አሪፍ። እሺ፣ ሌላ አማራጭ እና አማራጭ ቶፕ አለ። ምንድን ቶፕ? ቶፕም ጣሊያን አለ ኦሪጂናል፣ እና ቻይናም አለ ቶፕ። ቶፕም እንደዛው ዋጋው ተመሳሳይ ነው። በኦሪጂናሉ ሲሆን 13500 ብር ነው፣ በሁለተኛው ሲሆን ደግሞ 7500 ብር። ቶፕ ካክስ ማለት ነው። በጣም አሪፍ። ምንድነው ልዩነታቸው? በሁለቱ መካከል ያለው ልዩነታቸው ቶፕ አንደኛው ሲሸጥ ጋራንቲ ዋስትና ካርዱም የአምስት ዓመት ዋስትና ካርድ አለው ጣሊያኑ ሲሸጥ ማለት ቶፕም ሆነ ዌቭ ማለት ነው። አምስት ዓመት ዋስትና ካርድ አለ። ቻይናዎቹ ደግሞ ትንሽ ዲናማቸው የደከመን ውስጥ ወንፊቱም ሲ ማለት ነው። ኦኬ። የእንትን ማለት የመቅለጥ ባህሪ ያላት ቻይኖች ነው። እና ሪስታንሱም አሪፍ አይደለም ቻይኖ። ትንሽ ለቤት ምናምን ተጠቃሚ ሲሆን ነው እንጂ ያው ለስራ ምናምን ሲሆን ኦሪጂናል ሲሆን የተሻለ ነው። በጣም አሪፍ። ስለዚህ እዚህ ጋር አንደኛ ኢፌክቱ የማቴሪያሉ ሬዚስተንስ ነው አይደል? የመቋቋም አቅም ሙቀትን። ኦኬ። ዲናሞ ኦሪጂናል መሆን አለበት። ቻይናው አሁን ከስድስት ወር በላይ ሊያገለግል ይችላል። ያው ለቤት ምናምን አልፎ አልፎ ስለሚጠቀሙት ትንሽ ሊቆይ ይችላል። ለቤት እኮ ለስራ ሲሆን ደግሞ ያው የተሻለ ነው መሆን አለበት። ጣሊያኑ ማለት 10 ዓመት ብታቆዩ የማይቃጠል እቃ ስለሆነ ወድቆ ካልተሰበረ ምንም እቃ ነው ኦሪጂናሉ ሲሆን ማለት ነው። ሌላ ጉዳይ ሂተር አለን አይደል? እዚህ ውስጥ ሂተሮች ይለያያሉ አይደል? ሪስታንስ ናት እቺ። አዎ፣ ሪስታንስ ይለያያል። ምንም ይለያያል ሪስታንስ አንደኛው ሁለተኛው ማለት ነው። የመቃጠል ባህሪ ያለው 3 ወር 4 ወር በዛ ይባል 6 ወር ነው ስራ የሚበዛበት ከሆነ ማለት ነው። ሙቀት እንትን አይልም፣ አይቋቋም፣ ይቃጠላል። ያ ግን የራሱ ስታብላይዘር አለ ውስጡ ላይ ማለት ከሪስታንሱ ጋር የጣሊያኑ ሪስታንስ ስታብላይዘር አለ የራሱ ማለት ነው ሪስታንሱ ላይ። ለዛ ስለሆነ የመቃጠል እንትንም የለውም ሪስታንሱ። ያው ኦሪጂናልነቱን ካክስ አንደኛ የምናየው ፈተን ውስጡ እናየዋለን፣ ሞተሯን ማለት ነው። ከላይ ጭንቅላት ይፈታና ሞተሯን። አንደኛው ሜድ ኢን ኢታሊ ሴሬት የሚል ጽሁፍ አለው ጣሊያኑ ማለት። ሁለተኛው ኖርማል ሞተር ነው፣ ምንም ጽሁፍ የለውም። ዝም ብለው እንትን ማያ አንደኛው ሜዲኑን ገልጾ ብራንዱንም ይጠቅሳል። የተቀረጸ ጽሁፍ አለው ሞተሩ ላይ ማለት ነው። ልጥፍ ሳይሆን የተቀረጸ ጽሁፍ ኢታሊ ይላል እና ሴሬቲ። ስለዚህ ተመልካቾቻችን መሸወድ አይኖርብንም ማለት ነው። እዚህ ጋር አሁን ከሱ የተረዳሁት ነገር ምንድን ነው? እቃውን በቀላሉ ኦሪጂናሊቲውን ራሱ ለማረጋገጥ ዲናሞዋን ፈተን ውስጥ ላይ ብራንዷን የአምራቹን ካምፓኒ ስም የተቀረጸበት ሲሆን ኦሪጂናል ነው ነው እና አሪፍ መረጃ ነው። በጣም ጥሩ። እንቀጥል። ስለዚህ ወንበሮችን አይተናል። በጣም ጥሩ ገለጻ ነው የተደረገልን። ስለ ካክሶች አይተናል። አሪፍ ገለጻ ተደርጎልናል። እስኪ አሁን ደግሞ ምንድን ነው ይሄ እዚህ ጋር የምናየው? ይሄ አሁን የጸጉር ስቲም ወይም የቂቤ ስቲም ለሴቶች ማለት ነው። ይሄም አሁን ጣሊያን አለው፣ ኮሪያ አለው እና በዚህ ደግሞ ቻይናም አለው። ቻይና፣ ኮሪያ፣ ጣሊያን ምርት አለ። ቻይና ኦሪጂናሉ ማን ነው? ጣሊያን ኦሪጂናሉ 18500 ብር ነው ዋጋው። 5 ዓመት ዋስትና ካርድ አለው እና የተሻለ ነው ከሌሎቹ እንትን ማለት ነው። እና ኮሪያ ይሄ ቻይናው ነው። ቻይናው ትንሽ ችግር አለበት እንትን የመበላሸት እንትን አለው እና እዚህ ችገውም አፍንቻውን ሰው ላይ እዚች ቀቅ እስቲም በሚጠቀሙበት ሰዓት አንገል ላይ መንጠባጠብ እንትን አለች። እዚች ጋ ይሞላና ይፈሳል ማለት ነው። አንገል ላይ ተኩሷ ደግሞ
እና ስለዚህ አንዱ ዲፌክት እሱ ነው። ቻይናው ከጣሊያኑ ምርት የሚለየው አንደኛ ዋስትናው፣ ሁለተኛ ሊኬጅ ይኖራል ነው አይደል? የማንጠባጠብ ነገር ይኖራል። ኦኬ። ስለዚህ ኦሪጂናሊቲውን በመንደን ከመለየበት ነገር አንዱ ማንጠባጠቡና ዲዩራቢሊቲ ነው። ጽሑፍ አለው ኦሪጂናል የተቀረጸ ጽሑፍ ነው ላዩ ላይ ሜድ ኢን ኢታሊ ጽሑፍ አለው ኦሪጂናል የተቀረጸ ጽሑፍ ማለት ነው። ቻይና ያው እንዲሁ ነው ዝም ብሎ ስሟንም አጠቅስ ስሟ ዌቭ አለው ዊንግ አለው እንደዚህ አይነት እንትና ነው። ሌላስ አሁን እዚህ ጋር ኦሪጂናሊቲውን እንዲከገለጽ ምንድነው ስቲምን ከስቲም የሚለየው? ስቲምን ከስቲም የሚለየው ያው ጥራቱ ነው እንጂ ስራቹ አንድ አይነት ነው። ይሄም ያው የጸጉር ስቲም ነው የሚጸጉር ስቲም ነው ስራቹ አንድ አይነት ነው። ግን ኦሪጂናል የሚባል ነው ያው ዋስትና እንትናቸው ይሄ 5 አመት ዋስትና አለው። እና ሁለተኛው ደግሞ ሌላ እንትኑ ችግሩ እቺ ጭንቅላቷ ቶሎ ተሰነጠቃለች። የቻይናው ማለት ነው ይሰነጠቃል ጭንቅላቱ። የጣሊያኑ ደግሞ አሪፍ ነው ጭንቅላቱ የመሰንጠቅ ባህሪ የለውም አሪፍ ነው። ዋጋውን ነግረኛል? ዋጋውን ነግረያለሁ። ይሄ 18500 ብር ኦሪጂናሉ። የቻይናው ደግሞ 9500 ብር። እሺ ዲላ፣ እዚህ ጋር ያሉትን ዋና ዋና እቃዎች አይተናል እና በተጨማሪ ልትገልጽልን የምትችላቸው ውስጥ ላይ ያሉ እቃዎች ይኖረዋል? አሉ። ይሄ ያው ስቶቭ ነው፣ ቻይና ነው፣ ግን ኳሊቲ የተሻለ ነው። አሪፍ ኳሊቲ ነው ያለው እና ካውያ ስቶቭ እንትን የምናይበት ጥራቱን የምናይበት በካውያው ነው። ይሄ ካውያው ጥቁሩ ብረት ነው። ካውያው አሪፍ ነው፣ እሳት ይዛል። እና ካውያው አልሙኒየም አለ የራሱ ስቶቭ ነው ማለት ነው። ቻይናው ነው አሁን አንደኛው ነው። ቻይናም ቢሆን ኳሊቲ ቃ ነው ጥቁሩ ካውያ ማለት ነው። ብረት ነው ካውያው፣ እሳት የሚያዝ እንትኑም አሪፍ ነው። ሌላ አማራጭ ይኖረዋል? አማራጭ አለው። ስቶቭ ብዙ አይነት አለ፣ ትልቅ አለ፣ ያው ይሄ አለ ምሳ በዚህ ያው ጭንቅላታቸው አንድ አይነቱ ነው። ስቶቭ የሚለያየው ነች እንትኗ ማስቀመጫው። ስቶቮቹ ለምሳሌ እዚህ ጋር የምናየው ስቶቭ ጥሩ ኳሊቲ ላይ ያለ የቻይና ነው ብለኸኛል። ስንት ነው ዋጋው? ዋጋው 4500 ብር አሪፉ ማለት ነው። አሪፉ 4500 ኳሊቲ ውርድ የሚል አልሙኒየም ከውያልከ ይሄ ነው። ይህ እሳት ብዙም አይዝም፣ ቢዝም ቶሎ ይቀዘቅዛል። እዛ ስለሆነ ይሄ 4000 ብር ነው ዋጋ ያው እዛ ስለሆነ የተሻለ ይሄ ነው። ስለዚህ ሙቀትን ከመያዝ አንጻር ነው አንደኛ ልዩነቱ ማለት ነው። ስቶቭ እና ትልቅ ትንሽ አለው። ከፍተኛው ስንት ነው የሚሆነው? ከፍተኛው እስከ 14000 ብር ድረስ አለ። ያው እዚች ጋር ለሳምፕል ወጣ ነው የለም ይወጣል። ከፍተኛው 14000 ብር፣ ዝቅተኛው ስንት ነው? 4000 ብር እና በሀገር ውስጥም አለ ስቶቭ። ኦኬ። እነዚህ ማለት ነው። ኦ ስቶቭ አለ ሀገረኛ፣ ይህም ጀርመን ሪስታንስ ነው ውስጡ። ቦዲው ሀገረኛ አሪፍ ነች እቺ። ይህም አመት ዋስትና አለው የሀገር ውስጡ ማለት ነው። ስለዚህ እዚህ ጋር እንደ አማራጭ የምናየው ስንት ነው? ይሆን 2000 ብር ነው ዋጋው። ግማሽ ይቀንሳለሁ። ከባለሙያ ወይ ደግሞ እውቀት ካለው ሰው አንጻር ስናስብ ወይ ደግሞ ስጠይቅ ይህኛውን ማሽን ምን ያህል ጊዜ መጠቀም ይቻላል? ይች እስከ አመት ድረስ ዋስትና አለው። እስከ አመት ምንም ቢሆን ይዞት ይመጣል፣ ይቀየራል እና ደግሞ ያገለግላል። ከዚያም 3 አመት 4 አመት ያው እንትን ስኪል ድረስ እስኪበላላ ድረስ መጠቀም ይችላል። ቢበላሽም ሪስታንሱ መሰራት የሚችል ነው። አሪፍ ነው። ስለዚህ ሌላ አማራጭ ይኖረናል፣ የሀገር ውስጥ ምርትም እጃችን ላይ ያለ ማለት ነው። ኦኬ። ሌላ ምን አለን? እና ሌላ ፎን አለ። ፎን ማለት ይህ ነው። ይሄ ኢጣሊያን አለው፣ የቻይና አለው። አንደኛ የምንለው ፎን የቻይናው ነው፣ ከጣሊያኑም የተሻለ ማለት ነው። ያሁን ኢጣሊያኑ ነው፣ ግን የቻይኖች ፋሽን በምትሏለች የተሻለች ነች። መቀየሪያም አለው፣ ፍሪዝ ማድረጊያ ምናምን መቀየሮች አሉት። አንደኛ እሱ ነው የቻይናው ፋሽን። ሌላ ደግሞ እነዚህ ነው ጥቃቅንቆቹ የምናስቀምጣቸው። እነዚህ ያው ለቤት አሁን እስቲ ሸዋር አለ። ይሄ መዲና አንድ ፓናሶኒክ አቀብ ወይም ይሄ እዚህ ችግር ይሄው ለቤት ምናምን ሲሰሩ ለስጦታ ምናምን ለመስጠት ለሰው ማሪፍ ነች። እቃነቷ ማሪፍ ነው። መቀየር ያለው ያው ስትሬት መስሪያ ያለው መጠቅለያ ያለው ፎን ማረጊያ ማድረጊያም አለው። መቀየር ያለው ለቤት ለሴቶች አሪፍ ነው። ስንት ነች ዋጋው? 1500 ብር። 1500 የምን ምርት ነች? የቻይና ነች ግን ኳሊቲ ነው። ከዚህ የሚቀንስ ይኖራል?
ከዚህ የሚቀንስ አሉ ብዙ አይነት ያው ለጊዜው ይልም አልቋሉ ይመጣል ከፍተኛ ኳሊቲ ምን ነው ይሄ ነው ማለት ነው ከፍተኛ ኳሊቲ ምን ነው ያን ነው ፓናሶኒክ ነው ፓናሶኒክ ታይላንድ ምርት ነው አሪፍ ነው ታዩዘ ሌላ ምን አለ እና ለወንዶች ደግሞ ሼቨር አለ ማሽን አለ የፀጉር ማሽን ኦሪጅናሉ ማለት ነው ሼቨር ስንት ነው ሼቨር ፊሊፕስ አንደኛው 2000 ብር ነው 2000 ያ ማሽን ኦሪጅናሉ 3500 ብር የቅርጽ ማሽን አለ ኦሪጅናሉ 5000 ብር ነው ማለት ነው ዋህሉ ነው ኦኬ ኦሪጅናሉ ባልዲንግ የቅርጽ ማሽን ነው ይሄ ሆኖ ኖርማኑም አለ ኖርማኑ 3500 ብር ነው የቅርጹ ደግሞ 5000 ብር ነው ደረጃ አላቸው እነሱ ደረጃ አላቸው አው ዩኤስሲ ኦሪጅናል ነው ዩኤስሲ ማሽን ኖርማኑም ዩኤስሲ ነው ፊሊፕስ ደግሞ ሼቨሩ ኔዘርላንድ ነው እና ያው ለቤትም ለወንዶች ትሪትመንት ትንሽ እንትኖች አለ ትሪመር ማለት ነው በጣም ብዙ ቃዎች ናቸው ያሉት ስለዚህ ሙሉ መጥቀስ አልቻለም ተመልካቾቻችን በጣም ብዙ ቃ አለ ለበለጠ መረጃ ምንድነው ኮንታክት ስለምናስቀምጥ ኮንታክታቸውን ወስዳችሁ ደውላችሁ ስለምትጀምሩት ስራ ስለማሽኑ ዲቴል መረጃ ወንድማችንም ስለሚሰጣችሁ ስለዚህ አባካችሁ ኑና ገብኛቸው ስልክ ቁጥር አድሬስ እነሱ በቃል ይናገራሉኛም ስክሪን ላይ እናስቀምጣለን እስኪ አድሬስ ያው መርካቶ ድርተራ ከጣና ጎን ሁለተኛ ፎቅ 305 ቁጥር ነው ኦኬ ማን ባለው አበሻ ይወሰሉና አቅራቢ ስልቁጥር 0915528978 አለ በተጨማሪ 0968997026 ማግኘት ይችላላችሁ እና ደውለው ያው ያናግሩ እናመሰግናለን